እንግዛ እኔ ሰላም ነኝ አልሐምዱሊላህ ጓደኞቼ ዛሬ መጣሁት ስለምንም አይነት ቪዲዮ አይደለም ማለት ስለሆነ ሰው ምናምን ነው በብዛት የምመጣው ነገር ግን ስለሱ አይደለም ወይም ደግሞ የሆነ ቪዲዮ ለመስራት አይደለም ነገር ግን ዛሬ መጣሁት ምንድነው ያው አዲስ አመት እንደሚታወቀው ኢትዮጵያ አዲስ አመት እየደረሰ ነው ያው በብዛት እንደሚታወቀው አዲስ አመት በመጣ ቁጥር ይሄ አመት የመረዳዳት የፍቅር የሰላም የጤና ምናምን ምናምን የሚል ሀተት አይበዛበት በየአመቱ መስከረም ሲመጣ ሁሌም እንደዛ ነው የሚባለው ጀስት አዲስ አመት ሲመጣ እንደዛ ነው የሚባለው ግን ማንኛውም ሰው አያደርገውም በቃ አዲስ አመት ግን በመጣ ቁጥር የሃይማኖት አስተማሪዎችም ይሁን ሌላ ማህበረሰብ ይሁን የሚለው ነገር ነው ይሄ አመት የሰላም የፍቅር ምናምን ምናምን ይሁንልን የሚል ማለት ነው እና እኔ ዛሬ የመጣሁ ግን እስኪ ይሄ በዚህ አዲስ አመት በኢትዮጵያ አዲስ አመት ምንድነው እቅዳችሁ ለሰው ልጅ ዋና ነገር እቅድ ነው ማንኛውም ሰው በእቅድ ቢመራ ጥሩ ነው ብዬ አስባለሁ ከኔ ጀምሮ ማለት ነው ምክንያቱም ማድረግ ያለብን ነገር ቀድመን ማቀዱ ጥሩ ነው እና ወደኝ እስኪ በኢትዮጵያ አዲስ አመት ያቀድነው ምንድነው እዚህ በኢትዮጵያ አዲስ አመት ብዙ ነገር መቼም እናቀዳለን እኛ ሰዎች ማለት ነው እና ምንድነው መጀመሪያ በዚህ አመት ይሄንን ማድረግ አለብኝ ብለን ያቀድነው ምንድነው ኮመንት አድርጉልኝ እኔ በዚህ አመት ምኞት የለውን አስተላልፍ የመጣው ያው እንደማንኛውም ሰው እቅድ ይኖረኛል በየአመቱ ይሄን እንደዚህ ባድርግ ይሄን እንደዚህ ባድርግ የሚል እቅድ ይኖራል ሰው ላይና ነገር ግን እኔ በዚህ አመት ለየት ባለ በቃ የሆነ ድክም ብሎ ላስተላልፍ የመጣሁት ምንድነው በዚህ አመት ሁላችንም ቃል እንድንገባ የምንፈልገው ነገር ምንድነው እባካችሁ በዚህ አመት በሶሻል ሚዲያ ይሁን ወይም ደግሞ እንደዚህ አገር ቤትም ይሁን በዘር በሃይማኖት ላለመባላት ላለመጨቃጨቅ ቃል እንግባ እራሳችን ምክንያቱም ሰላም ፍቅር ብልጽግና የሚመጣው እነዚህ ነገሮች ሲወጡ ነው ከኛ እነዚህ ነገሮች እርስ በርሳችን መፋጀት በሃይማኖት በብሔር መፋጀት ካልወጣ በቀር ብልጽግና የትም ሊመጣ አይችልም መዋደድ ደግሞ የትም ሊመጣ አይችልም ጀስት አዲስ አመት ስለመጣ ብቻ የሰላም የፍቅር የብልጽግና እየተባለ ቢዘመር የሚመጣው ለውጥ የለም እና እባካችሁን በዚህ አዲስ አመት ሃይማኖት ከሃይማኖት ከሚያጋጩ ሰዎች ብሔርን ከብሔር ከሚያጋጩ ሰዎች ርቀን እኛው ራሳችን ለሀገራችን ማሰብ አለብን ይህን ነገር ማድረግ ከቻልን ሰዎችን ከኛ አልፎ እኛ ራሳችን ተስተካክለን ሰዎችን ማስተካከል ከቻልን ያኔ ነው ብልጽግና ፍቅር ሊመጣ የሚችለው እና ትልቁ ነገር ምንድነው በዚህ አመት እንደ ሁሉ ነገር እቅዳችሁን ተውትና አንድ ብላችሁ ማሰብ ያለባችሁ ምንድነው ሃይማኖትና ብሔርን ከሚያጋጩ ሰዎች መራቅ እንዳለብን ቃል እንግባ ይሄ ነው ሀገር ሊያሳድግም ሊያሳንስም የሚችለው ዋናው ለሰው ልጅ ከእድገት መጀመሪያ ፍቅር ነው መተሳሰብ ከሌለ ፍቅር ከሌለ እድገት አይመጣም ያው ፍቅር ከሌለ እድገት እንዴት ምንድን ነው ሊመጣ አይችልም ምክንያቱም እያየነው ነውና አባካችን ሀገራችን ከእንደዚህ አይነት ነገር እንጠብቃ ስላለው ይሄ ነው እኔ ይበቃ ምክንያቱም ደክሞናል አዲስ አመት መስከረም ሲመጣ ሀገራችን የፍቅር የብልጽግና የምን ይሁንልን ጀስት በአፍ ብቻ መሆን የለበትም ብልጽግና ፍቅር የሚመጣው እርስ በርሳችን መጋጨት ስናቆም ነው መተሳሰብ ሲኖር ነው ይሄ የሚመጣው እንጂ ማንኛውም ሰው ጀስት ኢንተርቪው ሲደረግ ይሄ አመት ምን አስበሃል ምናምን ሲባል የመተሳሰብ ብልጽግና ድሃዎችን የምንረዳበት ምናምን ባልን ብቻ አይደለም ሊሆን የሚገባው ይህንን ነገር ማቆም አለብን ብዬ አስባለሁ ይሄ ነው የዛሬ ቪዲዮ ማለት ነው በአዲስ አመት እንዲያው እንኳን ያቀዳችሁት አንድ ይሄን ሊሆን ይገባል ይሄን ለማድረግስ ምን ያክል ተነሳስታችኋል እኔ በጣም በጣም ከደከመኝ ነገሮች ቢኖሩ እነዚህ ሁለት ነገሮች ናቸው ሃይማኖትና ብሔር ናቸው እና ወደቼ ደህና ሁኑ ፕሊስ ሰብስክራይብ ማይ ዩቲዩብ ቻናል ላይክ ማድረግና አትርሱ ቪዲዮ ከተመቻችሁ ኮሜንት አድርጉ ምንም አይነት ኮሜንት እቀበላለሁ በጣም አመሰግናችሁ እወዳችኋለሁ አከብራችኋለሁ ባይ